ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን፣ የምሽቱ የወቅታዊ ዜና ክፍለ ጊዜያችን አሁን ጀምረናል። በቅድሚያም ዋና ዋና ዜናዎች። የ2022 ዓ.ም ብሔራዊ ምርጫ ዝግጅት እና ቅስቀሳ እንደቀጠለ ነው። ሰሞኑን የሚሰጠው ግምታዊ ጥናቶች እንደሚያመለክቱት ከሆነ ብዙ ለውጥ አይታይበትም። የሽብር ፈጠራ ድርጊት አሁንም አሳሳቢ መሆኑ ቀጥሏል። በትናንትናው ዕለት አንዲት የ84 ዓመት አዛውንት በባቲያም ከተማ ተገደለች። ሽብር ፈጣሪውም ቆየት ብሎ ራሱን ገሎ ተገኝቷል። በኢትዮጵያ ሰሜናዊ ክፍል ከባድ ውጊያ መካሄዱ ላይ መሆኑ የተለያዩ የዜና ምንጮች እየገለጹ ነው። በተባበሩት መንግስታት ማህበር ዓመታዊ ጉባኤ ለመሳተፍ የሄዱት ጠቅላይ ሚኒስትር ያይር ላፒድ ከቱርክ ፕሬዚዳንት ጋር ተገናኝተው ተወያይተዋል ተብሏል። ተጨማሪ ማብራሪያ ጋቢ ተናስትልኝ። ጋቢ ተናስትልኛቸው። ያው በቀኑ ፕሮግራማችን ትንሽ ነካክተነው ነበር፣ እስኪ አሁን በደንብ ጠለቅ ብለን እንወያይበት። በተለይ በትናንትናው ዕለት በባቲያም ከተማ የ84 ዓመት አዛውንት ላይ የደረሰው የሽብር ፈጠራ ግድያ በጣም የሚያሳዝንና በእውነት ሰው መሆን ምን ማለት ነው የሚያሰኝ ደረጃ ድረስ የሚያደርስ ነው። እስኪ እንዴት ነው በዚህ ዙሪያ አሁን ያለው አዳዲስ ነገሮች ካሉ? ይህ በእውነት በጣም አሳፋሪ ድርጊትና አሳዛኝ ነው። በተለይ አንድ ሰው ነፃነት ለነፃነት ነው ምዋጋ የሚል እንዲህ አይነት አላለ በእድሜ የገፉ ሰው ምንም ያላደረጉ መሳሪያ ያላዙ ያልተዋጉ ለመዋጋት ያልቆሙ ያልተነፈሱ ምንም ያላደረጉ ይህንን ገሎ ማለትም እንዲህ አይነት በጣም በጣም አሳፋሪ ነገር ነው በእውነት የሚያሳየው። ላለ አደለ ለይቶ እንደዚህ በብረት እችን ሰትዮ መጥቶ መግደል ማለት ነገም እኮ ሌሎቹ በጣም በእድሜ የገፉ ሰዎች በውጭ ሲሄዱ ሲያቸው እንደዚህ ሊያደርጉ ይችላሉ። ህፃናት ሊሆን ይችላል፣ ሌሎችም ሊሆን ይችላሉ። እና ይሄ በእውነት አጸያፍ ስራ ነው። ራሱንም መጨረሻ ላይ ያው እንግዲህ ሙቶ ነው የተገኘ ነው የሚባለው። ይሄ ሽብር ፈጣሪ ሰው ፍልስጤም ማለት ነው። አንደኛ ያው ሁሎን ከተማ ነው፣ ሁሎን ከተማ ነው የተካሄደው። እሱም ከይሁዳና ሰማሪያ ከራስ አገዙ ግዛት ከዚያ የሚኖር ነው። ወደ እስራኤል ሀገር የመጣውም ያው በጣም የሚገርመው ደግሞ ይሄ ከአሁን በፊት እንደምናያቸው ወይም ከአሁን በፊት እንደሰማናቸው እንደምናውቃቸው ሽብርተኞች ተደብቀው የገቡ ሳይሆን ይሄ ደግሞ ስራ እሰራለሁ ብሎ ሰርቼ ቤተሰቤን አስተዳድራለሁ ያለ በእስራኤል መንግስት ፍቃድ የተሰጠው ሰርቶ ወደ ቤቱ ይመለስ የተባለ ነው። እንግዲህ በጣም የሚያሳዝነው በትክክል እንግዲህ አሁን የሚያሳየው ምንድን ነው? ሌሎችም ለምሳሌ አሁን አንተ ማንኛው ነው ሰላማዊ ሰው እና መጥቶ ሰርቶ ለቤቱ ሲል የሚሄደው የራሱን እድገት የሚፈልግ የሚለውን ሁኔታ እና ማነው ወደ እስራኤል ሀገር ገብቶ ሽብር ፈጠራ ሽብር ለመፍጠር የሚፈልግ የሚለው ራሱ በጣም ከፍተኛ ጥያቄ የሚያስነሳ ጉዳይ ነው። እነዚህ ሰዎች ለምሳሌ አሁን በርካታዎች አሉ፣ በሺ የሚቆጠሩ የሚገቡ እና ከዚህ በፊትም ይህን አይነት የሽብር ፈጠራ ድርጊት ፈጽመዋል። ግን በእስራኤል በኩል ምናልባት እነሱ ስራ በሚይዙበት ጊዜ አንዳንድ ጥቅም በደሞዝም በሚያገኙበት ጊዜ ትንሽ የተሻለ ህይወት አገኘን ብለው ከሽብር ፈጠራ ድርጊት ራሳቸውን ያገላሉ የሚል አጀንዳ ወይም ደግሞ አቋም አለ በዚህ ላይ ማለት ነው። ለዚህም ነው እንግዲህ ከጋዛም በየጊዜው 15,000 12,000 20,000 የሚሆኑ ይገባሉ። እንዲሁም ደግሞ ከይሁዳና ሰማሪያ እንደዚሁ ይገባሉ፣ ከዚያ በላይ የሆነ እንደገናም ደግሞ ራሳቸው ምንም ፈቃድ የሌላቸው የሚገቡም በሺዎች የሚቆጠሩ አሉ። ግን መጨረሻ ላይ እንዲህ አይነት ድርጊት እና ዘግናኝ ድርጊት የሚፈጽሙ ከሆነ ምንድን ነው የሚሆነው? ወደፊትስ መንግስት ምን ማሰብ አለበት? እንደዚህ አይነት ሰዎች ለምሳሌ አሁን ይሄ ሰው እንግዲህ ፍቃድ ተሰጥቶት ስራ ሊሰራ ይመጣ፣ እንግዲህ ቤተሰብ ያለው ልጆች ያሉት በእርግጠኝነት ያለው ነው፣ ቤተሰብ የሚያስተዳድር ነው። ወደ እንደዚህ አይነት ድርጊት ለማድረግ የሚገፋፋው ምንድን ነው? የሽብርተኞቹ ተጽዕኖ ነው? ሀማስ ወይም ጅሃድ እስላሚ የሚያደርጉባቸው ተጽዕኖ ነው? ስ ምንድን ነው? ከምን የመነጨ ነው? እንደው ሰርቶ የሚበላ ሰው፣ ቤተሰብ የሚያስተዳድር ሰው እንዴት ወደዚህ አይነት ነገር ሲገባ እንደው ምን ለማለት ይቻላል? በዚህ አይቸው ጥላቻ ነው። ጥላቻ ጥላቻ ጥላቻ፣ ከዚያ ውጭ ሌላ ምንም ነገር የለም። ከዚህ በፊት እኮ እስራኤል ሳትቋቋም
ሌሎች እንግሊዝ ወይም ብሪታንያ ነበሩ፣ ከዚያ በፊት ቱርክ ነበሩ። እነዚህ እነሱ እኮ ፍልስጤም የሚባል አገርም መስርቶ አልኖሩም፣ እንደ ህዝብ ራሱ አልታወቁም ነበር። አሁን ግን ያኔም ደግሞ እስራኤል እንዳሁኑ የለመለመችበት የበለጸገችበት ሁኔታ አልነበረም። የእስራኤል ምድር ራሱ ምንም ሌላ ነገር የሚያበቅለው ብዙም አልነበረ። ግን እስራኤል ከተመለሰች እስራኤላውያን ወደ አገሪቱ ከተመለሱ በኋላ ግን አንደኛ ምድሪቱ ልትታዘዝ ችላለች። ከዚህ በፊት እነሱ የፈለጉትን ቢያደርጉ ምንም አይነት ሰብሉ ራሱ አልሰጥም ያለው መሬቱ ምንም አልሰጥም ያለው አሁን እየሰረ በርካት አገሪቱ በከፍተኛ ደረጃ ተገንብታለች። ይህም በሚያዩበት ጊዜ ከፍተኛ ቅናት አለ። ከቅናት ያለፈ ደግሞ ጥላቻም ፈጠረ። ስለዚህ እነሱ የሚፈልጉት ምንድን ነው? መሬት አገር አይደለም የሚፈልጉት፣ ጭራሽ ይሁዳውያንን ከዚህ ማጥፋት ይፈልጋሉ። ኢራን ከእስራኤል ጋር ምንም አይነት ድንበር የላቸውም፣ ግን እነሱ ከዚያው ነው እስራኤልን ማጥፋት አለብን የሚል ጥላቻ አለባቸው። እነዚህ ፍልስጤሞች አሁን አገር ቢፈልጉ ኑሮ ቁጭ ብለው በጠረጴዛ ዙሪያ ቁጭ ብለው እኛ የምንፈልገው ይህን ይህን ነው፣ ከዚህ በላይ ከዚህ ውጭ ግን እኛ አይሁዳውያን እንደ ህዝብ ይኸው አገራቸውን መስርተው መኖር ይችላሉ፣ እኛ ደግሞ ፍልስጤማውያን እንደ ህዝብ አገር መስርተን መኖር እንችላለን እንፈልጋለን። ስለዚህ ድንበራችን ከዚህ ላይ እንለይና እኛ ይህን እንፈልጋለን፣ እናንተ ደግሞ ያላችሁትን ይዛችሁ አገራችሁን ይዛችሁ አቋቁሙ፣ ግን ባለው በኢኮኖሚና በሌላ ትስስራችን ግን ይቀጥላል ብለው ቢመጡ ምናልባት እስራኤልን የሚያሸንፉበት ሁኔታ ሊፈጠር ይችላል። እስራኤልን በዚህ ላይ ምናልባት አይ ሁለት ህዝብ በአንድ ሀገር ላይ ከሚሆን ሁለታችንም አንደኛው ህዝብ ሀገር ይዞ ይቀመጥ፣ አንደኛውም ህዝብ ሌላ ሀገር ይዞ ይቀመጥ ብለው በዚህ ላይ ስራ ሊሰራ ይችል ነበር። ግን እነሱ የሚፈልጉት የሚጠይቁት ጥያቄ ጭራሽ ማይሆን ነገር ነው እነሱ የሚጠይቁት ማለት ነው። ስለዚህ ያዋጣናል ብለው የመረጡት ምንድን ነው? እነሱ እስራኤላውያን ከዚህ የሚኖሩ ከሆነ ሁልጊዜም በድንጋጤና በስጋት እንዲኖሩ ማድረግ አለብን ነው። አዎ፣ በድንጋጤና በፍርሃት እንዲኖሩ እናደርጋቸው። ይኸው መጥቼ እንደዚህ አይነት የ84 የ85 ዓመት አዛውንት እሷነን ስግል ሌሎች አዛውንቶች ምንድን ነው? አይ እኔ በወጣን ምናልባት ወጥቼ ብዘዋወር ፍልስጤሞች ሊያገኙ ይችላል፣ ሊገሉ ይችላሉ ብለው ከፍተኛ ተጽዕኖ ሊያሳድሩ ይችላሉ። እንዲሁም ሴቶችን፣ ህፃናትን፣ ሌሎችንም በመግደል እነሱን ተቤታቸው ተዘግተው እንዲውሉ መጨረሻ ላይም ደግሞ እዚህ ሀገር መኖር ጥቅም የለውም ብለው አገር ለቀው እንዲሄዱ እንዲሰደዱ አሁን እንዲሰደዱ ነው የሚፈልጉት። ይህንን ነው እነሱ የሚፈልጉት። አሁን እኮ ራሳቸው በያዙበት ሀገር ለምሳሌ አሁን ጋዛ እስራኤል ወጣች፣ ከዚያ ለቃ ወጣች አይደለ? ጋዛ ውስጥ ምንድን ነው እያደረጉ ያሉ? እርስ በርስ ከመበላላት ከመገዳደል እና እንዲሁም ጋዛን ውስጥ ለውስጥ እየቆፈሩ የሰው ሰራሽ ዋሻ ያን እየቆፈሩ ለተንኮል ከማድረግ ውጭ ሌላ ምን ሰሩ? ለምሳሌ እስኪ ወደ ይሁዳና ሰማሪያ ቀበሌዎች ስንሄድስ አሁን በእውነት የፍልስጤም ራስ ገዛ አስተዳደር መከላከያን በላቸው ወይም ፖሊስ እዛ አካባቢ ስርዓት ለማስከበር በሄዱበት ሰዓት ከፍተኛ የሆነ በህዝብ ዘንድ ከፍተኛ የሆነ ረብሻና ብጥብጥ ነው ያጋጠማቸው። ይህም ያልጠበቁበት ነገር ነበር። እንደው በዙ ዙሪያ እስራኤል ሊያሰጋት ይችላል ወይስ እንዴት ነው? በትክክል እዚያ አለመረጋጋት ከኖረና ረብሻ ከኖረ እስራኤልን በቀጥታ ሊያሰጋት ይችላል። ያለው ሁኔታ የሚቆጣጠሩበት መንገድ ካልተፈጠረና ያለው ሁኔታ በጥሩ ሁኔታ ታይቶ አንድ እርምጃ አስቀድሞ መራመድ ያስፈልጋል። ሁሉ ነገር ከመፈጸሙ ከመድረሱ በፊት ማለት ነው። አሁን በአቡ ማዘን ላይ እና በአስተዳደሩ ላይ ከፍተኛ ሮሮ አለ፣ ከፍተኛ ትችት አለ። አንደኛ ስልጣኑንም በጊዜው ባለመልቀቁ ወይም ምርጫ ባለመካሄዱ እና ለሌሎች ለወጣትም ባለማስተላለፉ ምክንያት፣ ሌላው ደግሞ በከፍተኛ ደረጃ ሙስና አለ እየተባለ፣ ሌላው ደግሞ ስርዓቱ የተበላሸ ነው የሚሉም አሉ። አሁን በአጠቃላይ በምናይበት ጊዜ አይቼው አቡ ማዘን ራማላ ውስጥ ተቀምጧል። አሁን ጀኒን የሚባለው ከተማ ራሱን ነው የሚያስተዳድር ማለት ትችላለህ። ሸም የሚባለው ራሱን ነው የሚያስተዳድር ማለት ትችላለህ። ሌሎችም በሄብሮን በተለያዩ ቦታዎች ሌሎች ልክ እንደ ጎበዝ አለቃ ማለት ነው፣ የጎበዝ አለቃ እየመራች ያለበት ሁኔታ ነው ያለ። ጋዛ ደግሞ ሌላ ሀማስ ነው ያለ እና በአጠቃላይ
ፍልስጤሞች ነው ብሎ በስም ራሱ የሚጠራቸው ይህ የተባበሩት መንግስታትና እስራኤል ያለው ካልሆነ በስተቀር እነሱ በተለያዩ ጥቅም ምክንያት እራሳቸው እርስ በራሳቸው በግዛትም ይሁን በገንዘብም ይሁን በሌላም በኩል በቤተሰብም ቢሆን ተደራጅተው አንዱ አንዱ ከማይደራረስበት ሁኔታ ነው ያለ። አቡ ማዘንም ቢሆን ይሄው ሸም የሚባለውን ከተማ ያው እሱ እንዳልተቆጣጠረው የሚያሳይ ሁኔታ ነው። በገቡበት ጊዜ የእሱ ጸጥታ ኃይሎች ሲገቡ ከፍተኛ ድብደባ ነው የደረሰባቸው። ጥይት ነው የተተኳኮሱት። ወደፊት የሚያመጣውን ነገር ምናየው ነው። የመከላከያ ሰራዊቱ የእስራኤል መከላከያ ሰራዊት ይህንን ዝም ብሎ የሚያየው ነገር አይደለም። ምክንያቱም ዛሬ እነሱ ቢገዳደሉ ነገ ዙረው የሚመጡት ወደ እኛ ስለሆነ ይህንም ደግሞ ምናልባት አንዳንድ ቦታዎችንም በተለይ ጀኒን እና ሽከ የሚባለውንም በመቆጣጠር ሌላ ስር ነቀል የሆነ እርምጃ ካልተወሰደ በስተቀር ለሌሎችም ከፍተኛ ስጋት ነው። ሌሎችም ደግሞ ከዚህ እያዩ አይ በጀኒን የሆነው በዚህም እናደርገዋለን ብለው ሌሎች ከተማዎች ጸጥ ብለው ያሉት እንደ ምሳሌ አድርገው ሊወስዱት ይችላሉ። አዎ እነሱም ሊነሱ ይችላሉ። እሺ ጋቢ አመሰግናለሁ። ወደኋላ በሌላ ርዕሶች እንገናኛለን። እስከዛ መልካም ቆይታ። ወደ ቀሪ ዜናዎቻችን እናልፋለን። የኤሂሎብ ሆስፒታል ዋና ስራ አስኪያጅ ሆነው ያገለገሉት ፕሮፌሰር ጋምዙ ከስልጣናቸው ተሰናብተዋል። ወደ ፖለቲካው ዓለምም ይገባሉ ተብሎ ይጠበቃል። በትቤሪያ ከተማ 7000 መኖሪያ ቤቶችን ለመገንባት ስምምነት ላይ ተደረሰ። በዓለም ዙሪያ የወለድ መጨመሩ ሁኔታ እያሳሰበ ነው። የፊታችን ጥቅምት 3ም ብሔራዊ ባንክ የሚደርስበትን ውሳኔ ይጠበቃል። ወደ ውጭ ዜና ስናልፍ የሩሲያና ዩክሬን መካከል የሚካሄደው ጦርነት አሁንም እንደቀጠለ ነው። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ባደረጉት ንግግር ጦርነቱ እንደሚቀጥልና ምናልባትም እስካሁን ድረስ ያልተጠቀሙበትን የጦር መሳሪያ ሊጠቀሙ እንደሚችሉም ጠቁመዋል። ወደ ጣሊያን ስንሄድ በጣሊያን አክራሪው የፋሽስት ፓርቲ በማሸነፉ መንግስት ይመሰረታል የሚል ግምት አለ። ክቡራትና ክቡራን ተመልካቾቻችን ዋና ዋና ዜናዎች እነዚህ ነበሩ። ከማስታወቂያ በኋላ በዚህም ዙሪያም በሌሎችም ሰፋ ያለ ውይይት ይኖረናል። አብራችሁን ቆዩ። ከማስታወቂያ ተመልሰናል። ክቡራትና ክቡራን ተመልካቾቻችን አሁን ደግሞ በዩክሬንና በሩሲያ መካከል ያለው ጦርነት እንደቀጠለ ነው። በእውነትም በትናንትናው ምሽትም የሩሲያው ፕሬዚዳንት ቭላዲሚር ፑቲን ንግግር አድርገው ነበር። እንደው በዚህ ዙሪያ እስኪ እንወያያለን። እንግዲህ በመስመር የቀድሞ ክንሴት አባል ዶክተር አብርሃም ንጉሴ ጤና ይስጥልኝ አቶ አይቸው፣ ጤና ይስጥልኝ አቶ ጋቢ። ጤና ይስጥልኝ በድጋሜ። ጤና ይስጥልኝ አይቸው፣ ጤና ይስጥልኝ ዶክተር አብርሃም። ዶክተር አብርሃም እስኪ ባንተ ልጀምርና የእውነት ይሄ በሩሲያና በዩክሬን መካከል ያለው ጦርነት አሁንም በእውነት ማንም ሰው ይህን ያህል ጊዜ ይቀጥላል ብሎ ያስበውም የጠበቀውም አልነበረም። ዓለምንም እያስጨነቀና ያለ በተለይ ደግሞ ትናንትና ፑቲን የሩሲያው ፕሬዚደንት ባደረጉት ንግግር እንደው ጦርነቱ መቋጫ ወይም በቅርብ ቀን ይቋጫል የሚል እንደው ትንሽ ፍንጭም የሰጡበት ሁኔታም የለም። እንደው ተስፋ የሚያስቆርጥ ነገር ነው። እንዴት አየኸው? አዎ እንግዲህ በዚህ አሁን በምንጨርሰው አመት ውስጥ ከተፈጠሩት ሰብአዊ አሰቃቂ ድርጊቶች መካከል አንዱ ያው የዩክራይንና የሩሲያ ጦርነት ነው። በጣም ጭከና የተሞላበት ነው። የብዙ ሰዎች ህይወት ያለፈበት ጦርነት ነው። በማለፍም ላይ ያለ ነው። ገና አላቆመም እና አሁን የተፈጠረው ሁኔታ የበለጠ ከአሁን በፊት ከነበረው የመረረ ይሆናል የሚል ግምት አለ። ምክንያቱም ባለፈው 2 ሳምንታት ውስጥ ሩሲያ ባልጠበቀችው መንገድ ከፍተኛ የሆነ ወታደራዊ ውድቀት ገጥሟታል። ይኸውም የያዘቻቸውን የኡክራይንን ቦታዎች የኡክራይና የጦር ኃይል መከላከያ ኃይል በአስገራሚ ሁኔታ በሩሲያ ላይ ማጥቃትን አሳይቷል። ቦታዎችን አስለቅቋል። ይህ ሁኔታ ደግሞ ለሩሲያ መሪዎች እንደ ፑቲን ላሉ አምባገነኖች
እጅግ በጣም ራስ ምታት ሆኖባቸዋል፣ ውርደትም ሆኖባቸዋል። ስለዚህ ይሄንን አጣፋ ለመመለስ አሁን እኔ ከሞትኩ ሰርዶ አይብቀል አለች ሀያ እንደሚባለው ፑቲን ያለ የሌለውን ኃይል በማደራጀት በኡክራይን ላይ ለመዝመት ጠቅላላ ጥሪ አድርጓል። ወታደራዊ የድሮ ሪዘርቭ ይሄ ምልዊም የምንለውን በእኛ እንደኛ ሀገር የህዝቡን በሙሉ ጥሪ አድርጓል። አሁን ባስተላለፈው መልእክት በዚህም የተነሳ ሩሲያን ለቆ ለመምጣት ለመውጣት ህዝቡ በየአቅጣጫው እየተሯሯጠ ነው። በሩሲያ ውስጥም ደግሞ ከፍተኛ የሆነ የህዝብ አመጽ ይነሳል፣ የእርስ በርስም ግጭት ይበዛል የሚል የብዙ የዲፕሎማሲና የወታደራዊ ስልት ያላቸው ሰዎች በዓለም አቀፍ ዜና ይተነትኑታል። ያለው ሁኔታ በጣም አስጊ ደረጃ ነው። ምናልባት ነገሩም ከመረረ ፑቲን ኒውክለርም ሊጠቀም ይችላል የሚሉም ደግሞ አንዳንድም ደግሞ የአውሮፓና የአሜሪካ ተንታኞች ይናገራሉ። ያም ሆነ ግን ነገሩ እየበረታ ጭከና የበዛበት ሂደት የሚሄድ ይመስላል። እሺ፣ አመሰግናለሁ። ጋቢ፣ አንተስ እንዴት ታየዋለህ? በእውነት በጣም ዩክሬን ማለትም በአጠቃላይ የምዕራባውያን በዩክሬን ውስጥ ከፍተኛውን ጦርነት ከሩሲያ ጋር እያደረጉ ያለበት ሁኔታ ነው ያለ። እንግዲህ ሩሲያ ከዩክሬን ላይ በዩክሬን መሬት ላይ ምድር ላይ የምታደርገው ጦርነት ከአሜሪካ ጋር ነው፣ ከሌሎችም ከአውሮፓ ጋር ነው እያደረገች ያለው። እነሱም ደግሞ ሀያላን ሀገራት በዩክሬን መሸነፍ አይፈልጉም። ሩሲያ ዩክሬንን አሸነፈች ማለት በአጠቃላይ ምዕራባውያን እጃቸውን ሰጡ ማለት ነው። ለዚህም ነው እንግዲህ በአሜሪካን በኩል ይህ ነው የማይባል ያልተገደበ ገንዘብ ለዩክሬን እየሰጡ ያለበት፣ መሳሪያም እንደዚሁ። እንግሊዝም በአውሮፓ በኩልም ከፍተኛ እርዳታ እያደረጉ ነው ያለ። ለዚህም ነው እንግዲህ የዩክሬን መከላከያ ሰራዊት አንሰራርቶ በመነሳት መጀመሪያው አንስቶም እንዲሁም በሩሲያ አስበውት የነበረው ወዲያውኑ በሶስት ቀን በአራት ቀን በአጠቃላይ ዩክሬንን በሙሉ ተቆጣጥረው እነሱ የሚፈልጉትን አሻንጉሊት መንግስት በኪየቭ አቋቁመው እንደፈለጉ የሚያደርጉበትን ፈልገው ነበር። ቢሆንም ግን አልተሳካላቸውም፣ ይህ ጉዳይ አልተሳካም። አሁን እንዲሁም በሸሹበት ወይም ደግሞ እንቆጣጠረዋለን ብለው በገቡበት በተለያዩ ክልሎች ያን አካባቢ ዙሮ መልሶ የማጥቃትና ቦታውን ከሩሲያ ኃይሎች በመንጠቅ ላይ ዩክሬን ትገኛለች። ይህ አስደንግጧቸዋል። ፑቲን በከፍተኛ ደረጃ ደንግጧል። ከዚህ በፊት የነበረው ምንድን ነው? ባለው ወታደር ዩክሬንን እናንበረክካለን ብሎ ያሰበው ስላልተሳካ በትናንትናው ዕለት 300,000 እንደገና ሌላ ተጨማሪ ወታደሮችን እንደሚመለምል ተናግሯል። በዚህ ላይ የሩሲያ ህዝብ አሁን እስካሁን ድረስ ቁጭ ብሎ ሲመለከት ነበረ። ጦርነት አይደለም እየተባለ በሩሲያ ማለትም በፑቲን በኩል እንዲሁም ጦርነት ነው በዩክሬንና በሩሲያ ጦርነት ነው ብሎ የሚናገር የሚዘግብ ማንኛውም ሚዲያ ማንኛውም ሰው ይሄ ህግ ተላልፏል ተብሎ ወይም ደግሞ የሀገሪቱን ደህንነት ጎድቷል ተብሎ ወደ እስር ቤት ይወረወር ነበረ። አሁን እስከዚያ ድረስ የነበረው ምንድን ነው? ሩሲያ በዩክሬን ላይ እያካሄደችው ያለው የሆነ ትንሽ ዘመቻ ነው ተብሎ ነበረ እንግዲህ በፑቲን በኩል ሲነገር ነበር። አሁን ግን እንደገና ያ መቋቋም ስላልቻለ አሁን 300,000 ሩሲያውያን ወደ መከላከያ ሰራዊቱ እንዲገቡና ወደ ውጊያው እንዲቀላቀሉ ይህንን ጥሪ ማስተላለፉ የሩሲያ ህዝብ ምን እያለ ነው? አሁን እንዴ ምንድን ነው የነበረው ትንሽ ዘመቻ ነው ተብለን ነበረ። አሁን ግን ከፍተኛ ጦርነት የነበረው የሩሲያ ከፍተኛና ግዙፍ የሆነ መከላከያ ሰራዊት ዩክሬንን መቋቋም ስላልቻለ አሁን እንደገና ሄደን ወደ ሞትማ አንሄድም እያሉ እንዲሁም ከሰሞኑ
ከትላንት ጀምሮ ማለት ነው ወደ ውጭ እንወጣለን የሚሉት ሩሲያውያን ወጣቶች ቁጥር እየጨመረ ያለበት ነው። ጥቂት እንገዛለን እንወጣለን ለጉብኝት ለሽርሽር እያልን ነው በዚያው እንጠፋለን የሚሉት ነው በጣም እየበዛ ህዷል የሚባል ሁኔታ ነው ያለ። በዚያች አውሮፓም እየተዘጋጁ ነው። ምናልባት የሩሲያ ወጣቶች ወደ አውሮፓ እየመጡ የሚያጥለቀልቁት ከሆነ ይህ በዚህ ላይም ከፍተኛ ዝግጅት እያደረጉ ነው እየተባለ ነው። ዶክተር እስኪ ወደ አንተ ልምጣና በእውነት በትናንትና ሁለት የፑቲን አነጋገር በእውነት ጦርነቱን የሚፈጸምበት ሁኔታ ያለ መስሎ አይታይም። እንዳውም እስካሁን ድረስ በጦርነቱ ያልተጠቀምንባቸውን መሳሪያዎችን ልንጠቀም እንችላለን ብለው ማለታቸው ምንድን ነው? ምናልባት በኒውክሊየር ጦር መሳሪያ ሊጠቀሙ ይሞክሩ ይሆን ታስባለህ? የኒውክሊየር መሳሪያ የሚጠቀሙ አይመስለኝም አይምሯቸውን ካልሳቱ በቀር። ነገር ግን ያልተጠቀሙባቸው ከኒውክሊየር መሳሪያ ሳይደረስ የተለያዩ ዘመናዊ መሳሪያዎች አሉ። ለምሳሌ እንደ ኬሚካል ዌፐንስ ወይም ደግሞ የኬሚካል ኒውክሊየር ሳይሆን ኬሚካል የሆኑ የተወሰነ ቦታ ብቻ ከልሎ ሊመታ የሚችል አለ። ያም ደግሞ እንደ መርዝ ይሆንና ሰዎችን በቀላሉ አካባቢውን ሊበክልና ሊጎዳ የሚችል አለ። ያንም ላይጠቀሙ ይችላሉ፣ ምክንያቱም በዓለም አቀፍ ደረጃ ክልክል ነው። ሆኖም በውትድርና አቅማቸው ካነሰና ማጥቃት ካልቻሉ ይጠቀማሉ። ከኒውክሊየር በፊት ምናልባት የኬሚካል መሳሪያዎች ሊጠቀሙ ይችላሉ። አንዳንድ ቦታም ላይ ደግሞ አንዳንድ መሪዎች ወይም ደግሞ ከአንዳንድ ጦርነት ላይ ተጠቅመውበታል። ይህን ሁኔታ ምናልባት እስካሁን ያልተጠቀምንበት እንጠቀማለን ያሉ አንዱ ይሄ ሊሆን ይችላል። በሁለተኛ ደረጃ ደግሞ ሩሲያ ብዙ ያልገለጸቻቸው ዘመናዊ መሳሪያዎች ሊኖሩ ይችላሉ፣ ካሁን በፊት ካሳየቻቸው ወይም ከተጠቀመችባቸው የተለየ። ሆኖም ኒውክሊየርን ምናልባት አንድ ሀገር የኒውክሊየር ባለቤት ከሆነች የኒውክሊየር መሳሪያን መጠቀም የምትችለው የመጨረሻ አቅሟ ላይ ከሆነ ነው። አቅሟ ከምንድን ነው? አገሯን ስጋት ላይ የሚጥል ነገር ከሆነ አገሯ የሚወረርባት ከሆነ እና አገሯ የሚደፈርባት ከሆነ ህልውናዋን የምታጣ ከሆነ ግዴታ ትጠቀማለች። ምክንያቱም ለዚህ ነው የኒውክሊየርን ማመንጫ የገነባችው ማለት ነው ያቺ ሀገር። ነገር ግን የሌላውን ሀገር ለመውረርና የሌላ ሀገርን ድንበር ለመያዝ በኒውክሊየር ኃይል ለማድረግ በጣም አስቸጋሪ ነው፣ አይምሯቸውን ካልሳቱ በቀር ማለቴ ነው። እና ስለዚህ ነገር ግን ሩሲያ ከኒውክሊየር ከመሄዷ በፊት ብዙ ሌላ የምትጠቀምባቸው ብዙ መሳሪያዎች ይኖራታል ብዬ አምናለሁ። እንኳን እሷን የመሰለ ጋና በጣም በመሳሪያ የገነነች ሀገር ናትና ዛሬ ማንኛውም ትንሽ ሀገር ብዙ ዘመናዊ መሳሪያዎችን ታጥቋል። ዋናው ችግሩ ምንድን ነው? የኒውክሊየር መጠቀምና ለመጠቀም አይደለም፣ ብዙ ህዝብ ያልቃል። ሩሲያ አሁን ግዩስ የምታደርገው ወይም ደግሞ ወታደሮቿን በብዛት ዜጎቿን ወደ ጦር ሜዳ ላይ 300,000 ተመልከት፣ አሁን ከነበረው ሌላ 300,000 ወታደር ነው አሁን በማደራጀት ላይ ያለችው። በጣም የሚገርመው ዶክተር እዚህ ላይ አሁን ሩሲያ እስከሆነ ሲሰጣት የነበረው ግምትና አሁን በዚች በትንሿ በቀላሏ ጦርነት፣ ቀላል ጦርነት ማለት ይቻላል በእሷን ያህል አቅም ባላት ሀገር ውስጥ ስንገምተውና ስናየው፣ በአሁኑ ሰዓት ይህን ጦርነት ማሸነፍ አቅቷት አለማሸነፍ ላ ከዛም እንደገናም ሌላ እንደገናውን 300,000 ወታደርን አሁን ተሎ ድርሱልኝ ኑልኝ ማለት እንዴት ነው? በዓለም ደረጃ እንዴት ነው የሚመለከቷት ሩሲያን? አዎ እንግዲህ ትልቅ ውርደትና መሸነፍ እየተሰማቸው ያለው የሩሲያው መሪ ከኔ በላይ የለም፣ ባጭሩ ለዓለም አስጊ ነኝ ብለው የሚፈክረው አምባገነን መንግስት ኡክራይናን የምታህል የፍየል ግንባር የምታህል ሀገር በሶስት ቀን ውስጥ ጠቅልዬ ይዤ
የኔን የሚታዘዝ መንግስት አስቀምጣለሁ ብሎ የፈከረ ሰው አሁን ይሄን ያህል ጊዜ ታግሎ እንደገና መሸነፍና መሸነፍ ነው ምለው እዚህ ደረጃ ላይ መድረሱ በጣም ውርደት ላይ ሆኗል። ስለዚህ ይሄ የመዋረድና የመሸነፍ ስሜት ጭከናን ያመጣል። ይህ ጭከና ደግሞ ብዙ ህዝቦች ያልቃሉ፣ በሩሲያም ያልቃሉ፣ በኡክራይናም ያልቃሉ። 300 ሺህ ወታደር ወደ ኡክራይና የሚላክ ከሆነ ካለው ላይ ተጨማሪ እያንዳንዱ እንግዲህ መተራረድ መጣ ማለት ነው። በዚህ አይነት ሁኔታ ላይ እጅግ በጣም አስገራሚ ነው። ምክንያቱም ይሄንን አሰልፈው ደግሞ የሩሲያም አመራር ከተሸነፉ አበቃላቸው። ስለዚህ እንዳይሸነፉ ማንኛውንም ነገር ከመጠቀም ወደ ኋላ ይሉም። ለምሳሌ እንደ ኬሚካል ወጣንስ የመሳሰሉትን ሊጠቀሙ ይችላሉ ብዬ ገምታለሁ። እሺ ጋቢ፣ ሰዓታችንም እየጨረስን ነው። አጥር አድርገን እንደው ምን ይሆናል ብለህ ትጠብቃለህ? እንደው በዚህ በቅርብ ጊዜ ውስጥ በተለይ ደግሞ በዛሬው ዕለት እንደውም የተባበሩት መንግስታት አንድነት ማህበር ዛሬ ስብሰባ ላይ ናቸው። እንግዲህ ሰሞኑን አመታዊ ግምገማ ያደርጋሉ። እንደው የሩሲያን ነገር አንስተው እዛ ውስጥ አንድ ውሳኔ ይሰጣሉ፣ ሲወያያሉ፣ እንዴት ምን ይጠብቃሉ? አጥር አድርገን ውሳኔ ሊያስተላልፉ አይችሉም። ምክንያቱም ውሳኔውን የመቃወምና ድምፅ በድምፅ የመሻር መብት ለሩሲያም ስላለ እንዲሁም ደግሞ ቻይናም አብራት ስለሆነ ስለዚህ ምንም አይነት በጸጥታው ምክር ቤትም ይሁን በዚህ ምንም አይነት የሚወሰን ውሳኔ የለም። ጉልበት ካለ ፍትህ አለህ ማለት ነው። ስለዚህ አሁን ሩሲያ እያደረገችው ያለ አገር ሉዓላዊ የሆነችን ሀገር ወራ እያካሄደች ያለው ጦርነት በጣም የሚያሳዝን ሁኔታ ነው። የተባበሩት መንግስታት በዚህ ላይ ጣልቃ መግባት ነበረባቸው፣ ግን እነሱ ከኢትዮጵያ ላይ እንትናቸው ይነሳል እዚህ ላይ ግን፣ ምክንያቱም ጉልበት ያስፈልጋል። አሁን ያለው የሩሲያ ወታደሮች ወደ ዩክሬን ገብተው መዋጋት አቅማቸው የላቸው፣ ምክንያቱም አጀንዳ የላቸው። ምንም አጀንዳ አላማ ለሌለው ጦርነት እኮ ነው እየሞቱ ያለው። ስለዚህ ከዚያ ጦርነት መሸሽ ነበር። እሺ፣ አመሰግናለሁ ጋቢ። ዶክተር፣ እንደው ለመጨረሻ ያህል እንደሆን ይህ የተባበሩት መንግስታት ማህበር ስናነሳ በ1945 ዓመተ ምህረት ነበር ከሁለተኛው ዓለም ጦርነት በኋላ ይህ ሁኔታ የተቋቋመው። ይህ ማህበር የተቋቋመበት ዋናው ዓላማም እንደዚህ አይነት ነገሮች ነው፣ በሀገራት መካከል ያለውን ጦርነት ወደ ንግግር በመቀየር በንግግር ያላቸውን ችግር በንግግር በዲፕሎማሲያዊ መንገድ እንዲፈቱት በሚል የተቋቋመ ነበር። እንደው አሁን ግን ይሄን ነገር በ2022 ዓመተ ምህረት ደርሰን በ21ኛው ክፍለ ዘመን ላይ አሁን በአውሮፓ ከሁለተኛው ዓለም ጦርነት በወዲህ የመጀመሪያ ጊዜ የተከፈተው ጦርነት ይህ ነው ማስቆም ያልቻለበት ሁኔታ በትክክል ስራውን ወይም የተቋቋመበትን ዋና ዓላማ እየሰራ ነው እያደረገ ነው ወይ ያለው? እንደ አንድ ደቂቃ ነው ያለች፣ አጠር አድርገ። አዎ፣ የተባበሩት መንግስታት የተቋቋመበትን ዓላማና ስራውን ግዴታውን እየተዋጣ አይደለም። ከፍተኛ ውድቀት እየደረሰበት ነው በድርጅቱ ላይ። በዚህ አመት ብቻ ሁለት ወታደራዊ እንትኖች ኮንፍሊክት ወይም ደግሞ ግጭቶችን በስምምነት መፈጸም አልቻለም፣ ማቆም አልቻለም። አንደኛ በኢትዮጵያና በህወሓት መካከል ያለውን ግጭት ሊያስቆም አልቻለም። ሁለተኛ ነገር ደግሞ በኡክራይናና በሩሲያ ያለውን ደግሞ ሊያስቆም አልቻለም። ይሄ ሁኔታ እጅግ በጣም የድርጅቱን ህልውናና የድርጅቱን ብቃትና ጥራት ከትልቅ ጥያቄ ላይ እያዋለ ነው። በተለይ አሜሪካ የበላይነትን ብዙውን የድርጅቱን ባጀት ስለምትሸፍን የበላይነትን ስለያዘች አሜሪካ እንደፈለገችው አቅጣጫ ድርጅቱን እየመራች ነው፣ ወይም ደግሞ ወዲህና ወዲህ እያወጃወጀችው ይገኛል። ይሄ ሁኔታ ደግሞ ድርጅቱን እንደ አሻንጉሊት ከመሆን ሽባ ከመሆን ወደ ስኬታማ አሰራር ሊደርስ አልቻለም። ስለዚህ የተባበሩት መንግስታት ውድቀትን እያሳየ ነው፣ ህልውናውም አጠያያቂ ላይ እየሆነ ነው። ዶክተር አብርሃም ንጉሴ ለሰጠህ ማብራሪያ በጣም አመሰግናለሁ። የእውነት ሰፋ ያለ መግለጫ ነበር ሰጠኸኝ፣ አመሰግናለሁ። መልካም ሌሊት። እንዲሁም ባልደረባዬ ጋቢ፣ አንተም ቢሆን ለሰጠህ ማብራሪያ አመሰግናለሁ። መልካም ሌሊት ሁለታችሁም። የተከበራችሁ ተመልካቾቻችን፣ እንግዲህ የምሽቱ የወቅታዊ ዜና ክፍለ ጊዜያችን እንደሰማችሁ እንዳዳመጣችሁት እስካሁኑ ነበር።
በፌስቡክ እና በዩቲዩብ ድረገጻችን መከታተላችሁን ቀጥሉ እያልን መልካም ለሊት።